የትግራይ ሲቪል ማህበረሰብ ድርጅትና የመቀለ ዩኒቨርስቲ ማህበረሰብ በጋራ ባዘጋጁት መድረክ እንደገለጹት የዓለም ማህበረሰብ በአይኑ እየተመለከተ ትግራይና ትግራዊን የማጥፋት ስራ እየተሰራ ይገኛል። የፋሽስቱ ቡድን፣ የኢሳያስ ወታደሮችና ተስፋፊ የአማራ ኃይል ባለፈው አንድ ዓመት በትግራይ ላይ የፈጸሙት የጄኖሳይድ ወንጀል ሳያንስ አሁን ደግሞ በመላ ኢትዮጵያና በጎረቤት ሀገራት በሚኖሩ የትግራይ ተወላጆችን የጅምላ እስራትና ግድያ እየፈጸሙ ይገኛሉ ብሏል። ለዓለም ስልጣኔ በርካታ አስተዋጽኦ ያደረገችው ትግራይ የጄኖሳይድ ወንጀል እየተፈጸመባት የዓለም ማህበረሰብ ዝምታን መምረ ጡ ተገቢ እንዳልሆነም ተናግረዋል። በመላ ኢትዮጵያ በሚኖሩ የትግራይ ተወላጆች እየተፈጸመ ያለውን የጅምላ እስራትና ግድያ እንዲሁም ከኢትዮጵያ ውጭ በጎረቤት ሀገራት ስደተኛ ሆኖ በሚኖሩ የትግራይ ተወላጆች ላይ እየተፈጸመ ያለውን አፈናና ስወራ በአስቸኳይ መቆም አለበት። ላለፈ አንድ ዓመት በትግራይ እና በተጋሩ እየደረሰ ያለውን ህልቂት በተለያየ አጋጣሚ ለዓለም ማህበረሰብ ጥሪ ስናቀርብ ቆይተናል። የመብራትም የባንክም የቴሌኮም ሰርቪስ በሌለበት የመድኃኒት እጥረትና የምግብ ህዝባችን እያለቀ ስለሆነ ይሄ ላለፈ አንድ ዓመት የቆየ ተግባር ቢሆን አሁን ደግሞ በአዲስ መልክ የመጣ ማስ አረስት ኤንድ ማስ ኪል የሚባል ይሄ የጅምላ እስርና የጅምላ ግድያን ድምጻችን ለዓለም እናሰማ ነው። ኮንትሪቢዩሽንስ ዛት ዊ ሃቭ ሜድ for the civilization of this country. ለዚህ ሀገርና ለዓለም ያደረግነው የስልጣን ያስተዋጽኦ ከፍተኛ የሆነ ክብርና ሽልማት ሊያሰጠን ይገባል። ለኢትዮጵያ ብሎም ለዓለም ይህን ሁሉ ስልጣኔ ላበረከተው የትግራይ ማህበረሰብ ይህንን ጄኖሳይድ አይገባውም ነበር። For a society, for a community, for Tigray, which has contributed so much to the world civilization, shouldn't deserve this. ለዓለም ስልጣኔ ከፍተኛ ሚና ባደረገው ህዝብ ላይ የጄኖሳይድ ወንጀል እየተፈጸመ የዓለም ማህበረሰብ ይህንን ማስቆም ካልቻለ በቀጣይ በሌሎች ሀገራት ላይ ተመሳሳይ የጄኖሳይድ ወንጀል መፈጸሙ አይቀሬ መሆኑንም ገልጸዋል። ዝምታን የመረጠው የዓለም ማህበረሰብም ማወቅ ያለበት ነገር በትግራይ እየተፈጸመውና እየተፈጸመ ያለው የጄኖሳይድ ወንጀል በሌሎች ሀገራት መከሰቱ አይቀሬ ነው። ምክንያቱም ጄኖሳይድ ፈጻሚ አምባገነኖች እስካሉ ድረስ ድርጊቱ መቆም አይችልም፣ የጊዜ ጉዳይ ካልሆነ በስተቀር። የዓለም ማህበረሰብ በትግራይ ውስጥ እየተካሄደ ያለውን ችግር ሙሉ በሙሉ ያውቁታል። ከደቂቅ እስከ ልቅ ያሉት ያውቁታል። የዩኤን ኤጀንሲም በተናጠልም ይሄ ጉዳይ ያውቁታል። ነገር ግን ላለፈ አንድ ዓመት ያሳስበናል፣ አስቸጋሪ ነው ከሚል ፌዝ የሚመስል መግለጫ የተለየ ነገር ማድረግ አልቻሉም ማለት ነው። አሁን ችግሩ እየባሰ መጥቶ የትግራይ ህዝብ ሊያልቅ ይችላል። ይሄ መሆኑ ዓለምን ያውቃል። ነገር ግን ወደ ተግባር የዘለለ በተግባር የሚገለጽ መፍትሄም ይሁን ኢንተርቬንሽን ማድረግ ስላልቻሉ ተስፋ ሳንቆርጥ ድምጻችን ለዓለም አስማት አለብን ብለን ተስፋስናል። እስካሁን በተግባር የሚታይ በተግባር የሚገለጽ የተደረገ አንዳችም ነገር የለም። The international community has failed to call the Tigray genocide by its name. የዓለም አቀፍ ማህበረሰብ የትግራይ ጄኖሳይድ በስሙ ሊጠራው አልቻለም። ጄኖሳይድ የተፈጸመ ተጨባጭ ማስረጃ እያገኘና እያየ ቢሆንም ችግሩን ለማስቆም ግን ጥረት እያደረገ አይደለም። ስለሆነም ገለልተኛ የዓለም ማህበረሰብ በትግራይ ተወላጆች ላይ እየፈጸሙት ያለውን የጅምላ እስርና ግድያ እንዲያስቆሙ እንጠይቃለን። Responsible and rational souls in the international community to exercise their influence and power to stop the mass detentions in the concentration camps, mass killings. በመድረኩ በትግራይ ተወላጆች ላይ እየተፈጸመ ያለውን የጅምላ እስራትና ግድያ ይቁም፣ በንጹሃን ዜጎች ላይ እየተወሰደ ያለውን የአየርና የድሮን ድብደባ ይቁም የሚሉ ድምጾች ተስተጋብተዋል። የትግራይን ህዝብ ሉናና